በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ለዚች ሰዓት በሰላም ስላደረሰን የተመሰገነ ይሁን። ዛሬ እንደ አምላካችን እንደ እግዚአብሔር ፈቃድ ወቅቱ የአብይ ጾም ጊዜ ስለሆነ ስለ ሰባቱ አጽዋማት ወይንም የጾም አይነቶች እንነጋገራለን። ተከታተሉ። በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንና በመሰሎቹ አብያተ ክርስቲያናት የሚጾሙ በስርዓት የተወሰኑ ሰባት አጽዋማት ይገኛሉ። ዝርዝራቸውና ቀጥታ የአማርኛ ትርጉማቸው እንደሚከተለው ነው። አንደኛ ጾመ ነቢያት፣ የነቢያት ጾም። ሁለተኛ ጾመ ነነዌ፣ የነነዌ ጾም። ሶስተኛ አብይ ጾም ወይም ታላቁ ጾም። አራተኛ ጾመ ድህነት፣ የድህነት ወይንም የመዳን ጾም። አምስተኛ ጾመ ሐዋርያት፣ የሐዋርያት ጾም። ስድስተኛ ጾመ ፍልሰታ፣ ጾመ ማርያም፣ የፍልሰታ ወይም የማርያም ጾም። ሰባተኛ ጾመ ገሃድ፣ የገሃድ ጾም የሚባሉት ሲሆኑ በህመምም ሆነ በሌላ ምክንያት የታወቀና እንዳይጾሙ የሚያደርግ በቂ ምክንያት ከሌለ በስተቀር ክርስቲያን የሆነ ሁሉ እንዲጾማቸው በስርዓተ ቤተ ክርስቲያን ተደንግጓል። እያንዳንዳቸውን በአጭሩ በተለያዩ ሰባት ቪዲዮዎች አስተላልፍላችኋለሁ። ተከታተሉ። ቅደም ተከተላቸውን ጿሚዎቹን ወይም ጾሙን መሰረት በማድረግ ለማስተካከል ብሞክርም የተወሰኑት ሊዛቡ ይችላሉ። ስለዚህ ይህንን ከግምት ውስጥ አስገቡት። ይህ ትምህርት መሰረታዊ ነጥቦችን ብቻ የሚያስረዳ ስለሆነ ለበለጠ ደግሞ በተለያዩ ጊዜያት ሰፋ ባለመልኩ ያዘጋጀኋቸውን ቪዲዮዎች በአውደ ጥናት ተመልከቱ። ትምህርቶቹን እንዴት ማግኘት እንደምትችሉ ከእያንዳንዱ ቪዲዮ ስር ሊንኮችን አስቀምጥላችኋለሁ። ተመልከቷቸው። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት